ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? ዛሬ ትልቅ እንግዳ አለ አጠገቤ ላይ። ጥቁር እንግዳ ነው የሚባል፣ ሰላም ባያቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ የቻናሌ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ሰላም ይረብሻል። እና በነገራችን ላይ ተመልካቾች፣ እኔ ዩቲዩብ ላይ ሚዲያ ላይ ካወቅኳቸው ሴቶች መካከል በጣም ጠንካራ ጎበዝ፣ በቃ ኮንፊደንስ አላት በራሷ የምትተማመን ሴት ብዬ የማምነው አንዷ ለምለም ናት፣ የተንቢ ናት። ከዚህ በፊትም ተናግሬ ያለው እና በጣም ብዙ ሰዎች ያደንቁሻል፣ ጎበዝ እና ጠንካራ ናት ይላሉ። እና እስቲ ለሴቶቻችን ምን ትመክሪያለሽ? ጠንክሮ ስራ ታማርጦ ትንሽም ቢገኝ ባይገኝም ራሱ በነፃ ሰው እያልኩ አይደለም፣ ግን በነፃ ራሱ ሰርታችሁ ደክሟችሁ ቤት ገብታችሁ ስትተኙ የጭንቅላት እርካታ እርፈት አለ። እስኪ በህይወትሽ በጣም ከባድ የምትይው ጊዜ፣ አስከፊ፣ በጣም በቃ አስከፊ ጊዜ የምትይው መቼ ነበረ? ምን ነበረ? በህይወቴ አስከፊ ጊዜ አስከፊ ጊዜ የነበረው ሳውዲ አረቢያ ከልጆቹ ጋራ የ13 ሰዓት የሚጓ ከአርአር ሪያድ እየተጓዝን ነው በመኪና እና አንድ ረጃጅም ተሳቢ መኪናዎች አሉ እኮ እንዲህ ተቀጣጥለው የሚሳቡ። ጥፋተኛው እኛ ሹፌር ነው፣ እያንቀላፋ ነው። እኛ ከኋላ ነን፣ ተኝተናል መንገድ ስንጓዝ ገና መኪናው ሲጓዝ አነጣጥፍን ፍራሽ እንተኛለን መኪናው ላይ ማለት ነው። እኔ እግዚአብሔርን መኪናው ጋይቶ እዛው ተቃጠለን እንጂ ያልኩት ሰው ደርሶ ያንን መስታወት እንዲህ እንደ ልብስ ነው ብታይ የሚቀደደው እንዲሸልቅቀውት ነው እንጂ ምንም አይበሳውም። ሞላ አወጡን ከኋላ በኩል እዛ አንድ ነገር ሳንሆን የተጎዳው ማንማን ሹፌሩና የመጀመሪያው ልጅ ትልቁ ጣይል የሚባለው ጋቢና የነበሩት እነሱ በጣም የተጎዱት። እስቲ ሌላኛው ደግሞ በጣም ደስተኛ የሆንሽበት ጊዜ፣ የተደሰትሽበት ጊዜ። ሁሌም ደስተኛ ነኝ። የቀለበትሽ ጊዜ አልተደሰትኩም። አላቅም ምን እንደምሆን። ኦ ማይ ጋድ ይሳካል፣ ይሳካል። ለሁሉም ሰው ያሰበው ነገር የሆነ ሰዓት ይሳካል፣ ይሳካል። እሱማ ብዙ ሰዎች ሰሞኑ የሚያወሩት ነገር አለ። አብዛኛው ዩቲዩበር በአንቺ ጉዳይ ብዙ ነገር እየፈተፈቱ ነው። እና ለምሳሌ ለምለም የፈመሰችው የነ ብሬክስን ህይወት በመበጥበጧ ነው ምናምን የሚሉ ሰዎች አሉ። በዚህ ነገር ላይ እስኪ ምን ምላሽ ትሰጪያለሽ? ስልሽ በቃ በብሬክስ ምክንያት ብዙ ነገር ስላወራች ነው የፈመሰችው እንጂ አትፈምስም ነበር ምናምን የሚሉ አንዳንድ ሰዎች አሉ በዩቲዩብም ላይ ምናምን። ለፌመስ ከሆነ ካገኘ ጂፓሱ ሙዚቃ ከፍታለሁ። በደንብ ነበር። ጨፋሪ አይደለሁም ባልችልበትም፣ ግን እኔ የሚያስደስተኝን ነገር ከማድረግ ወደኋላ አላለም። እና ዩቲዩብ ላይ ደግሞ ሲሄድ እኔ እኮ ሁለት ወር ምንም ቪዲዮ ምግብ ነበረ ስቀርጽ የነበረው እና ምግብ አንዳንዴ ላይቭ ዩቲዩብ ከከፈትኩ በኋላ ላይቭ እገባለሁ እና ሁለት ወር ሳይሞላ 11,000 ሰብስክራይብ ያገኘሁት በድሮ በተዘጋብኝ ቻናሌ። ኦኬ ሁለት ወር ሳልሰራ 11,000 ሰብስክራይብ ነበረው። አሜሪካን ያለው ልጅ የከፈተልኝ ቻናል ማለት ነው። ከዛ ወሰደው ዘጋው። እና እኔ ስለነሱ ብፈተፍት ባልፈተፍት እኔ ለመፈመስ ብዬ የሰው ስም አንስቼ አይደለም፣ እኔ ለመፈመስ አይደለም። እኔ ያለውን አብዛኛው ጊዜ ሲሞሻሽ ሲደባበቅ አልወድም እና ያለውን ነገር ትክክለኛውን ነገር ነው የተናገርኩት፣ የሆነውን ነገር ነው የተናገርኩት። ስለነ ማረፋት ስለነ ፏድ ምናምን ያው ግሩፕ ስለነበረን ምንም እኔም እንዴት አይን የበላ ውሸት ይዋሻል ብዬ ነው። ብሬክስ ኢትዮጵያ ገባ ሲባል አይደለም ታስሮ ነው የገባው እስር ቤት ነበር አልኩኝ። እንዴት ታስሮት ያለሽ ብለው ያዙኝ። የሆነው ጊዜ ራሱም ታስሬ ነው የገባሁት አለ። ሳሚ ኮሮና ይዞታል አልኩኝ። በኮሮና ተይዞ
ከሳሚ ጋር ጓደኛነቴ እኔ አራ ስለዚህ ተመልካቾች ያው ለምለም ያለው እነታ ይሄ ነው ማለት ነው። የተንቢ ተናገረችው ተክለኛው ነገር ይሄ ነው። ስለዚህ የተንቢ ማንንም ህይወት ላይ ገብታ ያደረገችው ነገር የለም። ስለዚህ አደብ ግዙ። አሁን እንኳን የሚያውቁኝ በሌላ አንተ ነው በሌላ አሁን ላይ አይደለም። አሁን ላይ እንኳን በሌላ ወደ ድሮ እንትንሽ ማለስከሽ ይሄ ድሮ የቆየ አንተ ነው። ሰሞኑን ሚዲያ ላይ ያው መነጋገር ሆነሻል። ሚዲያ ላይ ዩቲዩብ ላይ ሁሉም ስለ አንቺ እያወራ ነውና ለምለም አገባች ወይስ ፕራንክ እያረገች ነው? እውነት አግብታለች ወይስ እየዋሸች ነው እየሰከሰች ነው ምናምን እያወሩና መልስ ጫጫ እስቲ። ኦኬ በመጀመሪያ እኔ በሚዲያ ላይ ውሸት አላስተላልፍም። ኦኬ በአንደኛ ደረጃ ውሸት ላስተላልፍ ብል በቀን አራት ቪዲዮ መስራት የምችል ልጅ ነኝ። እና ሆን ብዬ ማደርገውም ነገር የለም የምፈጥረውም ነገር የለም። እንደነገርኩ የውሸት ፕራንክ አይዲያ መስራት ብቻ እኔ በቀን አራት ቪዲዮ ጭናለሁ። ለእነ ማርኮስ ምናምን ሳሉ ወንድሞች ችግር የለም መስራት ትቺ ነበር። እኔ መታወቅ የምፈልገው በቻናሌ ላይ ሪያሊቲውን ትክክለኛውን ይሄ ቆሎ ነው ቆሎ ነው ብዬ ማሳመን ከቻልኩኝ የቻልኩት አል መሄድ እንጂ ይሄ ጤፍ ነው ማለት አልፈልግም። ለኮሜንት ላይ ቆሎ ነው እንዲሉ ይሄ እኮ ጤፍ ነው ብዬ መቅረብ አልፈልግም። ቆሎ ነው በቃ በጣም እና ምንም አይነት ውሸት የለውም። እግዚአብሔር ይመስገን እኔ አዎ ቀለበት አድርጌያለሁ ባለፈው ላይ። ኦኬ በጣም አሪፍ አሪፍ ነው። ተመልካች እንግዲህ ለምለም ያው ውሸት አታውቅም። ባይዘይ ግልጸኛ ነች። እኔም አውቃታለሁ ከዚህ በፊት አንድ ቀን ተገናኝተናል። በቃል ብዙም ባንታወቅም ግን አንድ ቀን ተገናኝተናል እና ለምለም ያው እውነት ነው አግብታለች። ለእኔም ያለውን ነገር አስረዳኛለች አይቻለውም። እና ተመልካቾች ምንም አይነት ውሸት የለም ማለት ነው በዚህ ጉዳይ ላይ። እስቲ ስለ ባልሽ ምናምን የተወሰነ ልትነግሪኝ ትችያለሽ? ምን አይነት ሰው ነው ያገበሽው? ማለት አንቺን እንደምትፈልገው አይነት ሰው አግኝተሻላ? ያው አንቺ ለምሳሌ አሁን ለማግባት መጀመሪያ ያስቀመሽው መስፈርት የራስሽ የሆነ መስፈርት አለሽ። ያው ሁሉም ሰው መጀመሪያ ሊያገባ ሲል የራሱ የሆነ መስፈርት አለው። እንደዚህ አይነት ባል ነው ማገባው ምናምን ብሎ ያስቀመጠ ነገራችን ላይ የምታስበው ሁሉ ይሳካል ማለት አችልም። ማይሳካው ይበልጣል። እኔ በእንደዚህ አይነት መንገድ አልነበረም እቅዴም አላማዬም ህልሜ ራሱ ኢቨን እስካሁን ራሱ በሰርግ የሚጋቡት ቪሉ ለብሰው ምናምን መኪና ሳይ የምር ቆሜ አያለው ማለት እኔ ስለዚህ ለምንድን ያልታደልኩት ብዬ ማለት ነው። እና እኔ በጣም ማስበው ትልቅ ነገር ነበረ በነገራችን ላይ እግዚአብሔርን ግን በቃ በሰርግ መኪና ምናምን ትላክስ ተቀውጦ ብዙ ነገር ነበረ። በቃ ይሻላል የፈቀደው ይሁን ይሆናል። ግን ደግሞ ይደረጋል ጊዜ አለው አይደል? ጊዜ አለው ለሁሉም ነገር ጊዜ አለው። ብዙዎቻቸውን ሰርጓ መቼ ነው የሚደግሰው ምናምን ያለው ሰርግ አለ። በነገራችን ላይ ሰርግ አለ። በሰርጉም ያው የሚቀር ብዙ ነገሮች አሉ። ያ በሰርግ እደግሳለሁ ወይም ቤተሰቦቼ እኔ መደሰቻዬም መገለጫዬም እንዳገባሁኝም ያንን አይምሮዬን ማሳመኛ ነው። ግን ያው የሚጎል ነገር አለ። እሱን ያው ሽፋን በማድረግ ያው እነሱም እርግጠኛ ነኝ ሊረዱኝ ይችላሉ። ይረዱሻል።